እሺ፣ ስለ ቅኝቶች ምንድን ነው ልል የምችለው፣ ኢትዮጵያዊ የሆኑ ቅኝቶች አሉ፣ ወይም ደግሞ ፔንታቶኒክ የሚባሉ ቅኝቶች ወይም ስኬሎች አሉ። ዲያቶኒክ ወይም ደግሞ ባለ ሰባት ኪ የሆኑ ቅኝቶች አሉ ማለት ነው። በብዛት እነዚህ ባለ ሰባት ኪ የሆኑ ቅኝቶችን የምንጠቀመው የውጭ ሙዚቃዎች ላይ ነው። ባለ አምስት ወይም ደግሞ ፔንታቶኒክ የሚባሉትን ቅኝቶች የምንጠቀመው ደግሞ ሀገራዊ የሆኑ ቅኝቶች፣ ለምሳሌ በተለምዶ እንደውም ብዙ ጊዜ የኢትዮጵያ ቅኝቶች ይሏቸዋል ሰዎች። እስኪ የኢትዮጵያ ቅኝቶች ምን ምን ናቸው ምናምን ይላሉ ሰዎች እና ግን ባለ አምስት ኪ፣ ምክንያቱም ባለ አምስት ኪ የሚጠቀመው የኢትዮጵያ ሙዚቃ ብቻ አይደለም፣ ሌሎች ሙዚቃዎችም አሉ። ሌሎች የውጭ ሙዚቃዎችም አምስት ኪ ይጠቀማሉ እና ስለ ቅኝቶች ስናወራ እንግዲህ የተለያዩ የቅኝት አይነቶች አሉ። እንደ ኢትዮጵያ ደግሞ እንደ ኢትዮጵያዊ ስናወራ ደግሞ እኛ ሀገር በዋናነት አሁን አራት መሰረታዊ ቅኝቶች አሉ። ሌሎቹም ቅኝቶች አሉ እንደ ማይነር የምንጠቀማቸው፣ ግን ብዙ ጊዜ አሁን በተለምዶ የሚታወቁ አራት ዋና ዋና ቅኝቶች አሉ። ለምሳሌ አምባሰል የሚባሉት፣ አንቺሆዬ፣ ትዝታ ሜጀር እና ባቲ ሜጀር አለ። ከባቲ ሜጀር ጎን ደግሞ ሶስተኛውንና ስድስተኛውን ኪ ከሜጀሩ ላይ ሀፍ ስቴፕ ስትወርድ ባቲ ማይነርን ታገኛለህ ማለት ነው። ባቲ ሜጀር ልታገኝ የምትችለው ሶስተኛው ግማሽ ሳትወርድ በሙሉ ማለት ነው። ለምሳሌ ከሲ ብንነሳ ሲ፣ ኢ፣ ኤፍ፣ ጂ፣ ቢ፣ ሲ ይሆናል ማለት ነው ባቲ ሜጀር ሲሆን። ባቲ ማይነር ሲሆን ደግሞ ሀፍ ስቴፕ ሎወርድ ይሆናል ማለት ነው ሶስተኛው ኪ። ያ ማለት ኤ የነበረው ኢ ፍላት ይሆናል ማለት ነው። ሲግዙም ደግሞ በተመሳሳይ አይሚን ሰብንዙም በተመሳሳይ ደግሞ ቢ የነበረው ቢ ፍላት ይሆናል ማለት ነው። ሀፍ ስቴፕ ሎወርድ ሆኖ ቢፍላት ይሆናል ማለት ነው። በእንደዚህ በአንዳንድ ኪዎች ባቲ ሜጀር እና ባቲ ማይነር ይለያል ማለት ነው። እና ብዙ ጊዜ ባቲ ሜጀር እና ባቲ ማይነር ከባቲ ሜጀር የተወለደ ነው ወይም የመጣ ነው የሚል አይነት ነገሮችም ስላሉ በዋናነት አራት ናቸው ምናምን ብለው ይገልጿቸዋል በብዛት ማለት ነው እንጂ ኖርማሊ ባቲ ሜጀር የራሱን የቻለ ቅኝት ነው፣ ባቲ ማይነርም ራሱን የቻለ ቅኝት ነው ማለት ነው። ማይነር እና ሜጀር በሚለው ልዩነት አላቸው። ከዛ በተጨማሪ ደግሞ ኪዎችም ደግሞ ሶስተኛው እና ሰባተኛው ላይ አንዳንድ ኪ ሀፍ ስቴፕ ሎወርድ ይሆናል ማለት ነው ባቲ ማይነር። ትዝታ ላይ ምስናይ ደግሞ በተመሳሳይ ትዝታ ማይነር አለ። ትዝታ ማይነር ሲገለጽ ከትዝታ ሜጀሩ አሁንም በተመሳሳይ ሶስተኛው ላይ እና ስድስተኛው ላይ ሀፍ ስቴፕ ሎወርድ የሆኑ ኪዎች ናቸው ማለት ነው። ከተሰጠው ከትዝታ ሜጀር በግማሽ በግማሽ ስድስተኛው እና ሶስተኛው ኪ ዝቅ ይላል። ለምሳሌ ሲ፣ ዲ፣ ኢ፣ ጂ፣ ኤ፣ ሲ ብንል ኤን ኤፍላት እናደርጋታለን፣ ኢን ደግሞ ኢፍላት እናደርጋታለን ማለት ነው። ትዝታ ማይነር ላይ እንደዚህ አይነት ልዩነቶች አሏቸው። ስለዚህ በአጠቃላይ አሁን ከነዚህ ጋር ከጨመርናቸው ያው ስድስት እናደርጋቸዋለን ማለት ነው። ሌላም ተጨማሪ አሁን ብዙ ማንጠቀማቸው ኪዎች አሉ። አምባሰል ላይ ለምሳሌ አምባሰል የምንጠቀመው ሌላ አይነት ወጣ ያለ ኪ አለ አምባሰል ላይ። አምባሰል ሆኖ አምባሰል ሰከንድ ምናምን ይባላል። አንቺሆዬም በተመሳሳይ እንደዚ አይነት ታይፕ አለው። በዋናነት የሚታወቁ ግን አራቱ ናቸው ማለት ነው። ትዝታ ሜጀር፣ ትዝታ ማይነር ትዝታ ሜጀር፣ ባቲ ሜጀር፣ አምባሰል እና አንቺሆዬ ናቸው ማለት ነው። ስለ እነዚህ ቅኝቶች እንግዲህ ስናወራ ብዙ ጊዜ እንደ አንድ ሙዚቀኛ እነዚህን ቅኝቶች ጠንቅቆ ማወቅ፣ በጆሮ ሰምቶ ማወቅ መቻል አለበት። ያ ነገር የሚጠቅመው ለምንድን ነው? እንደ ሙዚቀኛ ማንኛውም ሙዚቀኛ እነዚህን ኪዎች ሰምቶ ሲያውቃቸው ጆሮ ሻርፕ እየሆነ ይመጣል ማለት ነው። ሶ በሚዘፍንበት ሰዓት ከቅኝት አይወጣም። ለምሳሌ የተለያዩ ውድድሮች ላይ ስናይ ከኪ ተንሸራታል፣ ከቅኝት ወጥታል ምናም ምናም የሚባል ነገር አለ። እነዚህን ኪዎች ለይቶ ባለማወቅ ጆሮ ኤክሰርሳይስ አድርጎ አእምሮ ሴቭ አድርጎ ጉሮሮ ማለት ባለመቻሉ ምን ይፈጠራል ማለት ነው? ከኪው እንዲወጣ ይገደዳል ማለት ነው። የሂሪንግ ኤክሰርሳይስ የሚባል ወይም ደግሞ የጆሮ የማዳመጥ ኤክሰርሳይስ የሚባል አለ፣ ሂሪንግ ኤክሰርሳይስ የሚባል አለ። ያም ባለመውሰድ ቅኝቶቹን ለይቶ ባለማወቅ ከኪ ሲወጣ አይታወቀውም ማለት ነው አንድ ዘፋኝ። ያ ሊሆን የሚችለው በምንድን ነው? እነዚህን ኤክሰርሳይሶች ባለማድረጉ ነው ማለት ነው። ስለዚህ እንደ አንድ ዘፋኝ ስለ ቅኝቶች ስናወራ እንደ አንድ ዘፋኝ ቅኝቶች በጣም መሰረታዊ ነገር ናቸው። አንዱን ቅኝት ከአንዱ ቅኝት ለይቶ ለመስራት ራሱ
ሰምተንም ለማወቅ ሙዚቃውን ስንሰማው መጀመሪያ ላይ ትስታ ሜጀር ነው፣ ባቲ ማይነር ነው፣ አምባሰል ነው ምናምን ለማለትም አንደኛ ነገር፣ ሁለተኛ ነገር ለመስራት በምንዘፍንበት ሰዓት ኪዎቹን በትክክል የምናውቅ ከሆነ ስንዘፍንም አንሳሳትም። ምክንያቱም ላይኑን ይዘነዋል፣ ከዛ ላይ መውጣት አንችልም። እኛ ንውጣ ብንል ራሱ በጉልበት አያስወጣንም። ለምን? አእምሯችን አንድ ሴብ አድርጎታል ማለት ነው። ጉሮሯችን እንደ ቱል ነው። እንደ አንድ እዚህ ጋር እንደ ቤዚክ ነገር ሳወራ ጉሮሯችን እንደ መሳሪያ ነው። ለምሳሌ እስክሪብቶ አለ። እስክሪብቶውን አስቀምጠህ ሀን ጻፉልኝ ብትለው አይጽፍልህም። ነገር ግን በእጅህ አማካኝነት እጅህን ደግሞ የሚያዘው አእምሮህ ነው። አእምሮህ ሀ እንዴት እንደሆነች ተምሯል፣ አውቋል ማለት ነው። ሴብ አድርጓል። ስለዚህ በዛ ሰዓት በእጅህ አማካኝነት እስክሪብቶውን ይዘህ ካን እንድትጽፍ ያደርግሃል ማለት ነው። ያን የሚያደርገው ማን ነው? አእምሮህ ነው ማለት ነው። ሶ አእምሮህ መጀመሪያ የእነዚህን ቅኝቶች እንትን ማወቅ አለበት፣ ዲስታንስ ኢንተርቫላቸውን ማወቅ አለበት። የትስታ ሜጀር የራሱን የቻለ ኢንተርቫል ህግ አለው። የባቲ ማይነር የራሱን የቻለ ኢንተርቫል አለው። እያንዳንዱ ኪ ያንቺ ወይም በተመሳሳይ የራሱን የቻለ ኢንተርቫል አለው ማለት ነው፣ ቅኝቱ ሲገነባ። ስለዚህ እነዚህን ኢንተርቫሎች ለይቶ ማወቅ መቻል አለበት ማለት ነው። ያኔ ቅኝቱ ሱነ ለመስፈን አመች ሁኔታ ይፈጠርላል። ስለዚህ አእምሮህ ሴብ ማድረግ መቻል አለበት እነዚህን ቅኝቶች። አንቺዬ ምንድን ነው? አምባሰል ምንድን ነው? ትስታ ማይነር ምንድን ነው? ባቲ ሜጀር ምንድን ነው? እያንዳንዱን ኪዎች ኢንተርቫላቸውን ለይቶ አውቆ ሴብ ማድረግ ከቻለ አንቺዬ ስትዘፍን ከቅኝት አትወጣም፣ ትስታ ሜጀር ስትዘፍን ከቅኝት አትወጣም ማለት ነው። ሶ ጉሮሮህ እንደ ቱል ነው የሚያገለግለው። ብዙ ጊዜ ወይ አቅቶኛል ወይ መዝፈን አልችልም ምናምን ብሎ ከቅኝት ሲንሸራተቱ ሰዎች በአንዳንድ ኬዝ ምክንያት እንደዚህ አይነት ነገር ሲያጋጥማቸው አይኔ ወይ መስፈን አልችልም ማለት ነው፣ ወይኔ ቅኝት መስፈን አልችልም ብሎ ሜጀር ላይ ብቻ ያተኩራሉ። ለዛ ሶሉሽኑ ምንድነው? እነዛን ቅኝቶች በደንብ ኤክሰርሳይዝ ማድረግ ነው ትክክለኛው መፍትሄ ማለት ነው። ስለ ቅኝቶች ሳወራ ይህን ይመስላል። እነዚህን እውቀቶች ለማወቅ እንግዲህ ለምሳሌ ያንቺዬ ቅኝት ኢንተርቫሉ የትኛው የትኛው ነው የሚለውን ነገር ለማወቅ እንግዲህ ኪቦርዲስቶች፣ መሳሪያ ተጫዋቾች አሉ፣ ሙዚቃ የተማሩ ሰዎች አሉ። እነዚህን ሰዎች በማግኘት ነው ማወቅ የሚቻለው አንደኛ። ሁለተኛ ደግሞ አሁን ላይ ቴክኖሎጂው አመቺ ነው። ዩቲዩብ ላይ ሰርች ብታደርግ ታገኛለህ፣ ኢንተርቫሎችን ለማወቅ ማለት ነው። እነዚህን ኢንተርቫሎች ካወቅክ በኋላ ደግሞ አንተ ኤክሰርሳይዝ ለማድረግ አሁንም ቴክኖሎጂው አመቺ ነው። አፕሊኬሽን አለ፣ የኪቦርድ አፕሊኬሽን፣ እነሱን መጠቀም ነው። ኢንተርቫሎቹን ከያዝክ በኋላ እነዛን ኢንተርቫሎች የተከተል ኪዩን መንካት ነው ማለት ነው። ኪዩን እየነካ ኤክሰርሳይዝ ስታደርገው የምን ቅኝት እንደሆነ ታውቃለህ። ለምሳሌ የትስታ ሜጀር ቅኝት ቶን ቶን አለ፣ ዋን ኤንድ ሀፍ ደግሞ አለ። ቀጣይ ላይ ወደ ከኢ ወደ ጂ ስትሄድ ማለት ነው፣ ከሲ ወደ ዲ ስትሄድ አንድ ሙሉ ድምፅ ወይ ደግሞ ሆል ቶን የሚባል አለ። ከዲ ተነስተህ ወደ ኢ ስትሄድ አሁንም አንድ ሙሉ ድምፅ የሚባል አለ፣ ወይም ሆልቶን የሚባለው አለ። ከኢ ተነስ እስከ ጂ ስትሄድ ደግሞ ዋን ኤንድ ሀፍ ነው እርቀቱ፣ አንድ ሙሉና ግማሽ ማለት ነው። እነዚህን ኢንተርቫሎች ለይተህ ካወቅክ በኋላ ኪው ላይ ወይም እዛ አፕሊኬሽኑ ላይ ወይም ኪቦርድ ካገኘ ኪቦርድ፣ ጊታር ካገኘ ጊታር፣ የሆነ የሙዚቃ መሳሪያ ካገኘ እዛ ላይ ኤክሰርሳይስ ማድረግ ነው ማለት ነው። እነዛን ኢንተርቫሎች ኤክሰርሳይስ እያደረግ ስትሄድ ልዩነታቸውን ለይተህ ታውቃለህ ማለት ነው። ድሮ ላይ ሊያስቸግር ይችላል እንጂ እንዲያውም አሁን በጣም ነገሮቹ አመቺ ናቸው። ቴክኖሎጂው ቅርብ ነው፣ ሙዚቀኞችን ታገኛለህ፣ ዩቲዩብ ላይ ሰርች ማድረግ ትችላለህ ብዙ ነገሮችን። ኢንተርቫላቸውን ለማወቅ አትቸገርም። ኪቦርድ አፕሊኬሽን አለ እነዚህ ነገሮች ለመስራት እና በእንደዚህ አይነት መንገድ ሾርት ከት የሆነ አጠቃቀም በመጠቀም ብዙም ሰው መለማመጥም አሁን በዚህ ጊዜ ሊያስፈልግ ይችላል። ቴክኖሎጂውን መጠቀም ትችላለህ። ብዙ ሰዎች ግራ የሚጋቡ ሰዎች አሉ። አሁን የሆነ ነገር ለማወቅ በቃ ሰዎችን ሲያስቸግሩ ወይ አቅቷቸው ተወዛግቦ ምናምን በቃ ሰርች አድርገህ ብዙ ነገር ማግኘት ትችላለህ። እና ቴክኖሎጂውን መጠቀም ትልቁ አማራጭ ነው፣ በጣም ትልቁ አማራጭ እና ቀላል የሚባለው አማራጭ ማለት ነው። ሰርች ብታደርግ ኤቭሪቲንግ ሁሉንም ነገር ታገኛለህ። ስለዚህ በእንደዚህ አይነት ወይ ፕሮብለምህን ሶልቭ ማድረግ ትችላለህ ማለት ነው። እሺ፣ በምዘፍንበት ሰዓት ከቅኝት ስትወጣ ቀድመ ኤክሰርሳይዝ ካረካቸው ቅኝቶችን ታውቃለህ፣ ይታወቃል። እንደውም በጣም ትልቅ ችግር እንደፈጠርክ ነው ሙዚቃው ላይ የሚሰማ እንደዚህ አይነት ከቅኝት ስትወጣ። አሁን ኢንተርቫሎቹን ሴሚቶን ኢንተርቫል የሚባል አለ። አሁን ዝቅተኛው ኢንተርቫል በኖቶች አደራደር ዝቅተኛው ኢንተርቫል ሴሚቶን ነው እና ግማሽ ስትፈርስ ራሱ ይታወቃል፣ ጆሮህ ኤክሰርሳይዝ ካደረገ ማለት ነው። ስለዚህ
አንተ እነዚህን ቅኝቶች ኤክሰርሳይስ የምታረግ ከሆነ ኢንተርቫላቸውን በደንብ ኤክሰርሳይስ የምታረግ ከሆነ በተደጋጋሚ ከቅኝት ስትወጣ ይታወቃል። ሰው እንዲነግርህ አይጠበቅም። ለምንድን ነው? ጆሮህ አንድ ኤክሰርሳይስ አድርጎታል፣ አእምሮህ ሴቭ አድርጓል። በዚህ አይነት መንገድ ነው መሄድ ያለብህ። ጀስት ላይኖቹን እያሳየህ ነው። አሁን አእምሮህ ሴቭ ስላደረገው ወደ ላይም ስትወጣ ወደ ታችም ስትወጣ በዚህ መንገድ ነው የምትሄድ እያለ እያሳየህ ነው ማለት ነው። ጀስት እንደ መሪ አለ። አእምሮህ ላይ ሴቭ የሆነው ነገር እንደ መሪ ነው ማለት ነው። ስለዚህ ቀድመ ኤክሰርሳይዝ ካደረከው ከቅኝ ስትወጣ ታውቀዋለህ ማለት ነው። ሌላው ነገር ደግሞ አሁን ከጠየቀኝ ውስጥ የቋንቋ ችግር ያለባቸው ጉግል ላይ ሰርች አድርገው ማግኘት የማይችሉ ሰዎች ምናምን ላልከኝ ነገር ደግሞ እውነት ነው። ብዙ ጊዜ አሁን በእንግሊዝኛ ነው ሰርች የሚደረገው። አገራችን ላይ እንደዚህ በዩቲዩብ በተለያዩ ሚዲያዎች ላይ በአማርኛ የማያስተምሩ ሰዎች አሉ፣ ወይም ደግሞ ሌክቸር አልተደረገም እስካሁን በብዛት ማለት ነው። ሁሉንም ነገር ለማግኘት ትንሽ ትቸገራለህ። ለዛ እንደ መፍትሄ ብዬ የማስበው በአካል ከሰዎች ጋር መገናኘት የተሻለ አማራጭ ይሆናል። የሙዚቃ መሳሪያ የሚችሉ ሰዎች ወይም ድምፃዊ የሆኑ ከነሱ የተሻለ እውቀት ያላቸው ሰዎች ጋር በመገናኘት ኢንተርቫሎችን እንዲያውቁና ኤክሰርሳይስ እንዲያደርጉ በአፕሊኬሽኑ አማካኝነት እመክራለሁ። እኔ ጀስት አቋራጭ የሆኑ ቋንቋ ላይ ችግር የሚገጥማቸው ሰዎች ሰርች ለማድረግ በእንደዚህ አይነቱ ችግራቸውን መፍታት ይችላሉ ማለት ነው።